السلام عليكم ورحمة الله وبركاته. مرحبا arkadaşlar ውድና የተከበራችሁ የእንስሳት ቲዩብ ተመልካቾች እንደምን ሰንብታችኋል? እንደምን ከረማችኋል? ዛሬ አዲስ ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርታችን የእንስሳቶች ስም መጠሪያ እንመለከታለን። ከዛ በፊት ኮሜንት ያረጋችሁልኝ አላችሁ የምንማራቸውን ትምህርቶች እየረሳናቸው ነውና እንዳንረሳቸው ምን ማድረግ አለብን የሚል ነገር ቻለው። ኢንሻአላህ በቅርቡ ይሄንን በተመለከተ አንድ ቪዲዮ እሰራላችኋለሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የደወል ምልክቱን መንካት እንዳትረሱ። እንጀምር። ሃይቫን ሃይቫን እንስሳ አት አት ፈረስ ኮዩን ኮዩን በግ ኢኔክ ኢኔክ ላም ኬዲ ኬዲ ድመት ማይሙን ማይሙን ዝንጀሮ ፋሬ ፋሬ አይጥ አስላን አስላን አንበሳ ካፕላን ካፕላን ነብር ቦቼክ ቦቼክ ነፍሳት ኬሌቤክ ኬሌቤክ ቢራቢሮ ሲቨሪ ስኔክ ሲቨሪ ስኔክ ቢንቢ ይላን ይላን እባብ ኬቺ ኬቺ ፍየል ካርታል ካርታል ንስር አሞራ ፊል ፊል ዝሆን ኤሼክ ኤሼክ አህያ ኩሽ ኩሽ ወፍ ኮፔክ ኮፔክ ውሻ ታፍሻን ታፍሻን ጥንቸል ኦሩምጄክ ኦሩምጄክ ሸረሪት ባልክ ባልክ አሳ ዙሩፋ ዙሩፋ ቀጭኔ ካንጉሩ ካንጉሩ ካንጋሮ ባይኩሽ ባይኩሽ ጉጉት ክቡራትና ክቡራን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ተመላልሳችሁ በመስማት ተለማመዷቸው። ሀሳብ አስተያየት ካለ ኮሜንት ላይ አስቀምጡልኝ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የደወል ምልክቱን መንካት እንዳትረሱ። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ። ጉለ ጉለ ቻው ቻው።